በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 40 ለድሃና ለምስኪን የሚያስብ ብፁዕ ነው። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያው ያደርገዋል። በምድር ላይ ያስመሰግነዋል፣ በጠላቶቹ እጅ አሳልፎ አይሰጠውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል። መኝታውን ሁሉ ከበሽታው የተነሣ ይለውጥለታል። እኔስ አቤቱ ይቅር በለኝ አንተም በድያለሁና ለነፍሴ አስተሰርይላት አልሁ። ጠላቶቼ በላዬ ክፋት ይናገራሉ። መቼ ይሞታል ስሙስ መቼ ይሻራል ይላሉ። ከንቱ የሚናገር ይግባና ልቡ በላዩ ላይ ኀጢአትን ሰበሰበ። ወደ ሜዳ ይወጣል ይናገራልም፣ በእኔ ላይ ይተባበራል። ጠላቶቼ ሁሉ ይጠቃቀሱብኛል፣ በእኔ ላይ ክፋት ይመክራሉ። የበደልን ነገር በእኔ ያወጡ፣ የተኛ ሰው ከእንግዲህ ወዲያ አይነቃምን? ደግሞ የሰላሜ ሰው የታመንኩበት እንጀሬን የበላ በእኔ ላይ ተረከዙን አነሣ። አንተ ግን አቤቱ ይቅር በለኝ እመልስላቸው ዘንድ አስነሣኝ። ስለዚህ እንደ ወደድከኝ አወቅሁ። ጠላቶቼ በእኔ ደስ አላላቸውም። እኔ ግን ስለ የዋህነቴ ተቀበልከኝ፣ በፊትህ ለዘላለም አጸናኸኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘላለሙ ይሁን ይሁን። መዝሙር 41 ዋልያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች። ነፍሴ ወደ ሕያው አምላኬ ተጠማች። መቼ ደርሳለሁ? የአምላኬን ፊት መቼ አያለሁ? ዘወትር አምላክ ወዴት ነው ይሉኛል። እምባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ተፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ ገባለሁና። በዓልን የሚያደርጉ ሰዎች በምስጋናና በደስታ ቃል ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴ መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ነፍሴ በእኔ ውስጥ ታወከች። ስለዚህ አቤቱ በዮርዳኖስ ምድር በአርሞንዔምም ታናሹ ተራራ አስብሃለሁ። በፏፏቴ ድምፅ ቀላይ ቀላይን ትጠራዋለች። ማዕበልና ሞገድ ሁሉ በላይ አለፈ። እግዚአብሔር በቀን ይቅርታውን ያዝዛል፣ በሌሊት እርሱን ይናገራል። ከእኔ ዘንድ ሕይወቴ ብፅዓት ለእግዚአብሔር ነው። እግዚአብሔርን አልሁት፣ አንተ አምላኬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን ተውኸኝ? ለምን አዝኜ እመለሳለሁ? ጠላቶቼ ሁሉ አጥንቶችን እየቀለጣጠሙ ሰደቡኝ። ሁልጊዜ አምላክህ ወዴት ነው ይሉኛል። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴ መድኃኒት አምላኬን አመሰግን ዘንድ በእግዚአብሔር ታመኚ። መዝሙር 42 አቤቱ ፍረድልኝ፣ ከጽድቅ ከወጡ ከሕዝብ በቀሌን ተበቀል። ከዓመፀኛና ከሸንጋይ ሰው አድነኝ። አንተ አምላኬ ኃይሌም ነህና ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመለሳለሁ? ብርሃንና ጽድቅህን ላክ፣ እነርሱም ይምሩኝ። አቤቱ ወደ መቅደስህ ተራራ ወደ ማደሪያ ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴን ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በመሰንቆ አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግን ዘንድ በእግዚአብሔር ታመኚ። መዝሙር 43 አቤቱ በጆሮአችን ሰማን። አባቶቻችን በዘመናቸው በቀድሞ ዘመን የሠራውን ሥራ ነገሩን። እጅ ጠላቶችን አጠፋች፣
እነርሱንም ተከል። አሕዛብን አሰቃየሃቸው፣ አሳደድካቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝና ክንድ የፊት ብርሃን ነው እንጂ ይቅር ብለሃቸዋልና። አምላኬና ንጉሴ አንተነ፣ ለያዕቆብ መድኃኒትን ያዘዝህ። በአንተ ጠላቶቻችን ሁሉ እንወጋቸዋለን፣ በስምህ በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡን አዳነህን፣ የሚጠሉንም ሁሉ አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህን ለዘላለም እናመሰግናለን። አሁን ግን ጠላህን፣ አሳፈርኸንም። አምላካችን ከሰራዊታችን ጋር አትወጣም፣ በጠላቶቻችን ዘንድ ወደ ኋላችን መለሰን። ጠላቶቻችንም ተነጣጠቁን፣ እንደ በጎች ሊበሉን ሰጠህን። ወደ አሕዛብን በተንህን፣ ሕዝብን ያለ ዋጋ ሰጠ፣ ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችን ላሉ መሳቂያና መዛበቻ አደረግከን። ለአሕዛብ ተረት፣ ለሕዝብም የራስ መነቅነቅ ያደረግከን። እፍረቴ ሁልጊዜ በፊቴ ነው፣ እፍረቴ ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሣ ከሚከብብም ጠላት ፊት የተነሣ ነው። ይህ ሁሉ በእኛ ላይ ደረሰ፣ አልረሳንህም። ኪዳንንም አላፈረስንም፣ ልባችንም ወደ ኋላ አልተመለሰም። ፍለጋችንም ከመንገድህ ፈቀቅ አላለም። በክፉ ስፍራ ዋርደህናልና፣ የሞት ጥላም ሰውሮልናልና። የአምላካችንን ስም ረስተን ቢሆን፣ እጃችንም ወደ ሌላ አምላክ አንስተንስ ቢሆን፣ እግዚአብሔርን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና። ስለ እርሱ ሁልጊዜ ይገድሉናል፣ እንደሚታረዱ በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንና ችግራችንስ ለምን ትረሳለህ? ነፍሳችንስ በመሬት ላይ ተጐሳቁላለችና፣ ሆዳችንም ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። መዝሙር 44 ልቤ መልካም ነገርን ተናገረ። እኔ ሥራዬን ለንጉሥ እናገራለሁ። አንደበቴ እንደ ፈጣን ጸሐፊ ብዕር ነው። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በደም ግባትና በውበትህ ሰይፍን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነትህ ስለ ጽድቅ ማቅና ተከናወን፣ ንገስም። ቀኝህ በክብር ይመራሃል። ኃያል ሆይ ፍላጾች የተሳሉ ናቸው። አሕዛብ በበታች ይወድቃሉ፣ በንጉሥ ጠላቶች ልብ ውስጥ ይገባሉ። አምላክ ሆይ ዙፋንህ ለዘላለም ነው፣ በትረ መንግሥት የጽድቅ በትር ነው። ጽድቅን ወደድክ፣ ዓመፃንም ጠላ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ ደስታ ዘይትን ቀባ። ከርቤና ሽቱ ዝባድም በልብሶችህ ናቸው። የንግሥት ሴት ልጆች ለክብርህ ናቸው። በወርቅ ልብስ ተጐነጻጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች። ልጄ ሆይ ስሚኢ፣ ጆሮሽንም አዘንቢ፣ ወገንሽን የአባትሽን ቤት እርሺ። ንጉሥ ውበትሽን ወዶአልና እርሱ ጌታሽ ነውና። የጢሮስ ሴት ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ። ለሐሴቦን ንጉሥ ልጆች ሁሉ ክብሯ ነው። በወርቅ ዘቦ ልብስ የተጐናጸፈችና የተሸፋፈነች ናት። በኋላ ደናግሉ ለንጉሥ ይወስዳሉ፣ ባልንጀሮቿን ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንግሥት እልፍኝ ያስገባቸዋል። በአባቶችሽ ፋንታ ልጆች ተወለዱልሽ፣ በምድር ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለሰው ልጆች ሁሉ ስምሽን ያሳስባሉ። አቤቱ ስለዚህ ለዓለምና ለዘላለም አሕዛብ ያመሰግኑሃል። መዝሙር 45 አምላካችን መጠጊያችንና ኃይላችን ነው፣
ባገኘን ታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባሕር ልብ ቢፈልሱ አንፈራም። ውኆቻቸው ጮኹ ደፈረሱ፣ ተራሮችም ከኃይሉ የተነሣ ተናወጡ። ፈሳሽ ወንዝ የእግዚአብሔር ከተማ ደስ ያሰኛል። ልዑል ማደሪያውን ቀደሰ። እንዳትታወክም እግዚአብሔር በመካከሏ ነው። እግዚአብሔር ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሠራዊት ጌታ ከእኛ ጋር ነው። ያዕቆብ አምላክ መጠጊያችን ነው። የእግዚአብሔር ሥራ በምድር ያደረገውን ተአምራት እንድታዩ ኑ። ከምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል። በእሳት የጦር መሣሪያን ያቃጥላል። ልብ አድርጉ፣ እኔ አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይም ከፍ ከፍ እላለሁ። የሠራዊት ጌታ ከእኛ ጋር ነው። ያዕቆብ አምላክ መጠጋችን ነው። መዝሙር 46 አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብም ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛንም መረጠን። ያዕቆብን ውበት የወደደ እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና። በማስተዋል ዘምሩ፣ እግዚአብሔር በአሕዛብ ላይ ነገሠ። እግዚአብሔር በቅዱሳኑ ዙፋን ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ። የምድር ኃይለኞች ለእግዚአብሔር ከፍ ከፍ ብለዋልና። መዝሙር 47 እግዚአብሔር ታላቅ ነው። በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝዝ የጽዮን ተራሮች በመስዑ በኩል ናቸው። የታላቁ ንጉሥ ከተማ ናት። በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እነርሱ ይህን አይተው አደነቁ፣ ደነገጡ፣ ፈሩም። መንቀጥቀጥም ያዛቸው፣ እንደ ወላድም በዚያ ማጡ። በኃይለኛ ንፋስ የተርሴስ መርከቦች ትቀጠቅጣቸዋለ። እንደ ሰማን እንዲሁ አየን። በሠራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታን ተቀበል። አምላክ ሆይ እንደ ስምህ እንዲሁ እስከ ምድር ዳርቻ ድረስ ምስጋና ቀኝ ጽድቅ የተሞላ ነው። አቤቱ ስለ ፍርድ ጽዮን ተራሮች ደስ ይላቸዋል። የይሁዳ ሴት ልጆች ሐሴት ያደርጋሉ። ጽዮንን ክበቡአት እቀፉአትም፣ በቅጽሮቿ ተናገሩ። በብርታታ ልባችሁን አኑሩ፣ በረከቷንም ትካፈላላችሁ። ለሚመጣውን ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን እንደሆነ እርሱ ለዘላለም ይጠብቀናል። መዝሙር 48 አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩ ሁላችሁ አድምጡ። የሰው ልጆች ባለጠጎችና ድሆች በየአገራችሁ በአንድነት አፌ ጥበብን ይናገራል። የልቤ ሐሳብ ምክርን በጆሮዬ ምሳሌ አዳምጣለሁ። በበገናም ነገሬን እገልጣለሁ። በክፉ ቀን ለምን እፈራለሁ? ኀጢአት ተረከሴን ከበበኝ። በኃይላቸው የሚታመኑ በባለጠግነታቸው ብዛት የሚኮሩ ወንድም ወንድሙን አያድንም፣ ሰውንም አያድንም፣ ቤዛውንም ለእግዚአብሔር አይሰጥም። የነፍሱን ዋጋ ለውጥ በዓለም የደከመ ለዘላለም ይድናል፣ ጥፋትንም አያይምና። ጠቢባንንም ሲሞቱ ባያቸው ጊዜ እንደዚሁ ልብ የሌላቸው ሰነፎች ይጠፋሉ።
ገንዘባቸውንም ለሌሎች ይተዋሉ። መቃብራቸው ለዘላለም ቤታቸው ነው። ማደሪያቸው ለልጅ ልጅ ነው። በየአገራቸው ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አላወቀም። ልብ እንደሌላቸው እንስሶች ሆነ መሰላቸውም። በአፋቸው ሲወዱ ራሷ መንገዳቸው መሰናክላቸው ናት። እንደ በጎች ሞት በሲኦል ይጠብቃቸዋል። ቅኖችም በማለዳ ይገዟቸዋል። ረድኤታቸው ከክብራቸው ተለይታ በሲኦል ትጠፋለች። ነገር ግን በሚወስዱኝ ጊዜ እግዚአብሔር ነፍሴን ከሲኦል እጅ ያድናታል። በበለጸገ ጊዜ የቤቱ ክብር በበዛ ጊዜ ሰውን አትፍራው። በሚሞትበት ጊዜ ከእርሱ ጋር ምንም አይወስድምና የቤቱ ክብር ሁሉ ከእርሱ ጋር አይወርድምና። በሕይወቱ ሳለ ሰውነቱ ደስ ብሎአታልና ሰው መልካም ብታደርግለት ያመሰግናል። ወደ አባቶቹ ዓለም ይወርዳል። እንግዲህ ወዲህ ለዘላለም ብርሃን አያይም። ሰው ግን ክቡር ሲሆን አላወቀም። ልብ እንደሌላቸው እንስሶች ሆነ መሰላቸውም። መዝሙር 49 የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ። ከክብሩ ውበት ከጽዮንም እግዚአብሔር በግልጥ ይመጣል። አምላካችን ዝም አይልም፣ እሳት በፊቱ ይነድዳል። በዙሪያውም ብዙ አውሎ ንፋስ አለ። በላይም ያለው ሰማይም ምድርም በሕዝቡ ለመፍረድ ይጠራል። እንደ ሕጉ መሥዋዕት የሚያቀርቡትን ጻድቃኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤል እመሰክርብሃለሁ። አምላክህ እኔ አምላክህ ነኝ። ስለ መሥዋዕት የምዘልፍ አይደለሁም። የሚቃጠል ቁርባንም ሁልጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋ ጊደርን አልወስድም። የዱር አራዊት ሁሉ የምድረ በዳ እንስሶችና ላሞች ሁሉ የኔ ናቸውና። የሰማይን አዕዋፍ ሁሉ አውቃለሁ፣ የዱር ውበትንም በእኔ ዘንድ አለ። ብራብ አልለምንህም፣ ዓለም ሁሉ በመላው የኔ ነውና። የፍሪዳውን ሥጋ አልበላም፣ የፍየሉንም ደም አልጠጣም። ለእግዚአብሔር ምስጋና መሥዋዕት ሰዋ፣ ለልዑል ጸሎትን ስጥ። በመከራ ቀን ትጠራኛለህ፣ አድንሃለሁም። አንተ ታከብረኛለህ። ኀጢአተኛውም ግን እግዚአብሔርን አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተ ተግሣጼን ጠላ፣ ቃሌንም ወደ ኋላ መለስክ። ሌባው ባየ ጊዜ ከእርሱ ጋር ትሮጣለህ፣ ዕድል ፋንታንም ካመንዝሮች ጋር አደረግ። አፍህ ክፋትን አበዛች፣ አንደበትህ ሽንገላን ተበተበ። ተቀምጠህ ወንድምህን ታሟለህ፣ ለእናትህ ልጅ እንቅፋትን አኖርህ። ይህን አድርገህ ዝም አልሁ፣ ኀጢአትህ አማረችህን? እኔ እንዳንተ ሆን ዘንድ ጠረጠርህ። በፊትህ ቆሜ ልዝለፍህ። እግዚአብሔር የምትረሱ እናንተን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድን የለም። የከበረች መሥዋዕት ታከብራልኛለች። እግዚአብሔር ማዳኑን ያሳየባት መንገድ በዚያ አለች። መዝሙር 50 አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት ኀጢአቴን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኀጢአቴም አንጻኝ፣ እኔ በደሌን አውቃለሁና። ኀጢአቴ ሁልጊዜ በፊቴ ነውና። አንተ ብቻህን በደልሁ፣ በፊትህ ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህ ታሸንፍ ዘንድ እነሆ በኀጢአት ተፀነስሁ። እናቴ በዓመፃ ወለደችኝ። እነሆ እውነትን ወደድክ፣ የማይነገር ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶውም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኀጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ። ደስታንና ማዳንን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህ ለኀጥኣን አስተምራቸው ዘንድ፣ ዝንጉዎችን ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴ በአንተ ጽድቅ ደስ ይለዋል።
አቤቱ ከንፈሮችን ክፈት፣ አፌ ምስጋናን ያወራል። መሥዋዕትስ ብትወድ በሰጠው ነበር፣ የሚቃጠለውንም መሥዋዕት አትወድድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውን የዋውን ልብ እግዚአብሔር አይነቅም። አቤቱ በውዴታ ጽዮንን አሳምራት፣ ኢየሩሳሌምም ቅጥሮቿ ይታነጹ። የጻድቁም መሥዋዕት መባውንም የሚቃጠለውን መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዶች ይሰዋሉ።